ሰላም ተናስተላን ክብራን ተመልካቾቻችን እንደምን አላችሁ ዛሬ በመሰረት በጎ አድራጎት ድርጅት መገኘት ፈለግን መሰረት በጎ አድራጎት ድርጅት እንግዲህ ከተመሰረተ 10 አመታትን ያስቆጠረ በሴቶችና ህፃናት ላይ የሚሰራ የሀገር በቀል ግብረሰናይ ድርጅት ነው በርካታ የመገናኛ ብዙሃን ባለሙያዎች የኪነ ጥበብ ባለሙያዎች እንዲሁም ባለሀብቶች ምንም የሌላቸው እታች ያሉ ማህበረሰብም ጭምር ይህንን ድርጅት ሲያግዙ በዚህ ድርጅትም ሲከለከሉ ቆይቷል የዚህ ድርጅት ከጊዜ ወደ ጊዜ ያሳየ ያመጣው ለውጥ እንግዲው ትልልቅ ነገሮችም አብረው ተካተዋል ማለት ነው ይህ ሲሆን ብቻውን እንዳልሆነ በርካታ ባለሙያዎችንም ይዞ እንደሆነ የተቋሙ መስራችና ዋና ስራ አስኪያጅ ወይዘሮ መሰረት አዛገ በተደጋጋሚ ይናገራሉ ይሄንንም ምክንያት በማድረግ ወደ ማዕከሉ ሄዱ በርካቶች ይመሰክራሉ ማለት ነው አርቲስት ሜላት ነብዩ አሁን የማዕከሉ አምባሳደር ሆና ባሳለፍነው መጀመሪያ አዲስ አመት ላይ ማለት ነው በኢቢኤስ ቴሌቪዥን ቻናል ሌሎች የኪነ ጥበብ ባለሙያዎችን በመያዝ የሀብት ማሰባሰብ አባባዩ ሲጨፍሩ እንደነበረም ብዙዎቻችን ታውቁታላችሁ ይሄን ሁሉ ያልኩት መሰረት የበጎ አድራጎት ድርጅትን ላስተዋውቃችሁ አይደለም እኔም ራሴ ወደዛ ዛሬ አንድ የወሰደኝ ጉዳይ ስላለ ላስተዋውቃችሁ ማለት ነው መሰረት በጎ አድራጎት ድርጅት በዚህ አመት ብቻ 5ኛ ማዕከሉን ከፍቷል በአንድ አመት ውስጥ ማለት ነው ይህ ሲሆን እንዲሁ በቀላሉ የመጣ አይደለም በርካቶች እንዲገለገሉበት የተከፈለ መስዋዕትነት ከባድ ነው ምንም ጥርጥር የለውም ግን ከተከፈለው መስዋዕት በላይ ደግሞ የተገኘው ደስታ የህዝቦች እርካታ ትልቁን እንደሆነ በማዕከሉ የሚገኝ ሰው ይረዳል ማለት ነው ለሶስት ወራት ከጎዳና የሚያነሳቸው ሴቶችና እናቶች ለሶስት ወራት ህፃናቱን በመመገብ ትምህርት የሚማሩትን ትምህርት ቤት በማስገባት እንዲሁ ደግሞ በማቆያ የሚቆዩትን ደግሞ እዛው ከወላጆቻቸው ጋር በመሆን በማቆያ በማዋል የትምህርት ስልጠና የህይወት ክህሎት ስልጠና የተለያዩ ስልጠናዎችን በመስጠት መሰረት በጎ አድራጎት ድርጅት 3 ወር ላይ ሲሆናቸው ደግሞ እነዚህን ከጎዳና የተነሱ እናቶች ለሚቀጥሉት 3 ወራት የሚሆን የቤት ኪራይ ወጪን በመሸፈን ቤቱን ሙሉ በሙሉ አንድ አባወራ ወይም አንድ ማወራ ሊኖራት የሚችለውን መልኩ በአቅም ያንን ሁሉ እንዲችሉ በማድረግ መሰረት በጎ አድራጎት ድርጅት እኚህ ዜጎች ህይወታቸውን እንዲችሉ ያደርጋል እዛ መርሃ ግብር ላይ ነበር የተገኙት ከዚህ 3 ወራትን ቆይተው ከማዕከሉ ወደ አዲስ ወደ ተዘጋጀላቸው ስፍራ ወደ ማቆያ ቦታ እንዲሄዱ መካከል አንድ እናት አግኝቼ ነበር በትግራይ ክልል ነበር የሚኖሩት አዲግራት አካባቢ በሰሜኑ በሀገራችን አካባቢ በነበረው ጦርነት ምክንያት ባለቤታቸው እዛው የትግራይ ሰው ስለነበሩ ጥለውት ይመጣሉ ልጆቻቸውን ይዘው እርሳቸው ደግሞ ወለጋ አካባቢ ናቸው በእናታቸው ዲዩ ወደ ባህር ዳር አካባቢ እንደሆነ ነበር የነገሩ ለማንኛውም መሰረት በጎ አድራጎት ድርጅት ውስጥ ገብተው ስላገኙት ነገር አሁን ስለሚቀጥለው 3 ወር የተከራዩትን ቤት እንዲሁ ደግሞ የተሰጣቸውን ንብረት በተመለከተ ቀጣዩን ሐሳብ ሰጥቷል እሱን ተመልክተን ዳግም እንገናኝ አረጋሽ ከበደ ባላለው እኔ መጣሁት ከአድግራት ነው በጦርነት ምክንያት ማለት ነው ያው 5 ልጆች ይዤ በዚህ በአፋር ክልል የወጣን ያው ወረዳ ሳመለክት ወደዚህ መሩን እነሱ ከወረዳው ዛሁኝ አሁን ያው ምርጫ ሰዓት ስለሆነ ጭንቅንቅ ስለሆነ እኔ ደግሞ ያው አላጨናንቅም እሺ ብዬ እዚህ ጎዳና ተዳዳሪዎች ጋር እዚህ እነሱ አነሱኝ ማለት ነው ከዛ እነሱ ተቀበሉን በጥሩ ሁኔታ ያው አንከበከቡን እነሱ እስካሁን ቆየን ወደ 7ኛ ወራችን ነው አሁን ወዴት እየሄዳችሁ ነው አሁን ያው ቤት ክራይ ነው የምንሄድ ያለ ነው ያው ለ3 ወር ያህል እነሱ ይከራዩልን ያው ከዛ ወደ እንግዳ እግዚአብሔር ያውቃልንም እንግዲህ ቀበሌ ቤት አመለክታለሁ እያልኩ ነበር ያው እንግዲህ መንግስት ካዘነም ከሰጠን ያው ቤትም ንብረትም አለኝ እዛ ነው ጥየመጣው ነው አንድ ልብስም አላነሳንም ነው እነዚህ ልጅ አንድ ልጅና አባቱ እዛ ቀሩ ያው እንግዲህ በምን ምክንያት ነበር ወደ አዲስ አበባ መጣችሁ በጦርነቱ ምክንያት እኔ ሀገሬ እዚህ ነው እሱ እዛ ነው እኔ ወለጋ ነው እናቴ ሀገር አባቴ በዚህ በባህር ዳር አካባቢ ናቸው አማራ ክልል ማለት ነው ያው እንግዲህ እነሱ እዚህ ግቢ ከመጣሽ ጀምሮ ምን አገኘሽ ምን ነበር ሲሰጥ የነበረው እሱ ሁሉ ነገር ያው ለህፃኖች ሁሉ የሚበሉት ያሟላል ወተትም አለ ምግብም ጥሩ በጥሩ ሁኔታ ነው ያንከብኩ ያዙ ምን አስደስተሽ አረጋሽ ማለት ምግቦቹ ብቻ ሳይሆን እዚህ ቤት ምን ምን አግኝተሽ ነው ወጣሽ ልጅሽ ምን አግኝታለች ምን ነበር መጀመሪያ ላይ እና ደግሞ መጀመሪያ ችግሩ ሳለ እንዴት ነበር ያሳለፍሽው እና እኛ ቤት ምን ምን ተቀይሮልሻል አሁንም እግዚአብሔር ይመስገን ውጭ አይደለም እየጣርንሽ ያለ ነው የሶስት ወር ይበክራይ ነው ከዛ በኋላ ልጅሽ መጥቶ ዴኬድ ይውላል ምን ተሰማሽ የመጀመሪያው እና ያሁኑ እንዴት ነው በጣም ልዩነት አለው ጨንቆይ ነበር ሆነስ ቀንና ሌቱ አንድ መስሎ ነበር አሁን ያው ጥሩ መጣን እዚህ ልጆቼንም ትምርት ቤት አስገቡልኝ ሰርተፈኬት ብሎ ነበር አልያዘች ምች ትልቋ 9ኛ ክፍል ያው አስተባብሮ በክፍለ ከተማ እነሱ ተራሩጡ አስገቡልኝ ጥሩ ሁኔታ ነው ያለው ተመስገን ትምርታቸው በትክክል አሁን የተማሩ ነው ሁለቱም አንድ ማለት አለች አንድ ያው 9 ክፍል ልጅነት የሷ ምንም ውጤት የላትም ነበር በእኛ ምንም ማይነት ሳታገኝ ነው የገባችው በጣም ትልቅ እድለኛ ስለሆነች ነው እግዚአብሔር ይመስገን በእነሱ ጥረት ነው ማለት ነው ተባባቴ አባቴ መጨረሻ ነገር ምናልባት እንግዲህ ይሄ ማረፊያ መቆያ ነው የተወሰነ ዕውቀትም ለምይዘሽ ራስሽን መቻል የምትችይበት መጠለያ ነውና ከዚህ ስትወጪ ይሄንን ግቢ ምንድነው ስትወጪው የምትችይው አያራ በጣም አመስግኛለሁ አይምሮዬን አረጋግቼ ያው ልጆቼን በሰላም ያው እዚህ ወጣሁ ነው እንግዲህ ለወደፊቱ ሰላምና ጤና ለሁላችንም ይስጥልን እሷም ጌታ ይባርካት ባለ ድርጅቷ ሰራተኞቹም ጥሩ ናቸው በጥሩ ሁኔታ ነው በቃ አመሰግናለሁ በጣም ነው የምለው ክብራን የመሰረት በጎ አድራጎት ድርጅት የማህበራዊ ትስስር ገጽ ተከታዮች እንዳያችሁት ነው እንግዲህ ይችናት ጦርነቱ ምክንያት ከትግራይ ክልል መጣ ጎዳና ላይ እንግዲህ ከመውደቅ ታድጋታለች ማለት ነው መሰረት በጎ አድራጎት ድርጅት መሰረት በጎ አድራጎት ድርጅቱም በ3 ወራት ቆይታ ያገኘችውን ተናግራለች ከዛ ባለፈ ደግሞ ለሚቀጥሉት 3 ወራት የቤት ኪራይ ተከፍሏል እያንዳንዱ የቤት ወጪዎቹም በሙሉ ተችሏል በዚህ ግዚያቶች ውስጥ በ3 ወር ጊዜ ብቻም ሳይሆን ይችናት ማንኛውንም ስራ መስራት ብትፈልግ ልጇን የምታስቀምጥበት ችግር አይገባትም ምክንያቱም መሰረት በጎ አድራጎት ድርጅት ህፃናቱን የሚይዝ የህፃናት ባለሙያዎች አሉ ስለዚህ በማስቀመጥ ስራዎቻቸውን ይሰራሉ ከዛ በኋላ ደግሞ ማታ ላይ ልጆቻቸውን ወስደው እናቶች ከልጆቻቸው ጋራ በቤታቸው ይሆናሉ ማለት ነው ይሄ ድንቅ የሚደገፍ ሐሳብ ነው ወደ ሌላኛው እናት ደግሞ ይችን እናት በመሰረት በጎ አድራጎት ድርጅት በተደጋጋሚ የመጣ ሰው ያያል በየሶስት ወሩ ነው እናቶች የሚወጡት ግን ይህች እናት ወላይታ አካባቢ ነበር ኑሯን እንግዲህ ከዛ ከወላይታ ነው በባለቤቷ ምክንያት ወደ አዲስ አበባ የመጣችው ወደ አዲስ አበባ በመጥመጣበት ሰዓት ጎዳና ላይ ነው ወደቀችው ጎዳና ላይም ስትወድቅ 5 ልጆች አሉ የሚበላ የሚጠጣ በጣም ብዙ ችግር ነበር መሰረት በጎ አድራጎት ድርጅት እነዚህን እናቶች እነዚህን ሴቶች በሚያነሳበት ጊዜ እንግዲህ እሷንም ከጎዳና በማንሳት ላለፉት 3 ወራት በማዕከል ውስጥ ቆይታ አድርጋ የቤት ኪራይ ተከራይታ እንደዚሁ ደግሞ የቤት ወጪም ተሰጥቷት እንድትወጣ ነበር ግን ባለፈው 3 ወራት ውስጥ ምንም በመሰረት በጎ አድራጎት ድርጅት አገልግሎቱን ብታገኝም እንኳን ወደ ማህበረሰቡ ስትቀላቀል ይከብዳታል በሚል እሳቤ የመጀመሪያውን ዙር እንዲታለፋትና አሁንም በማዕከል ውስጥ እንድትቆይ ማዕከሉ እንዲያግዛት የሕክምና ወጪዋን እያንዳንዱ ነገር እንዲሸፍን ተደረገ ማለት ነው ሁለተኛ ዙርም ደግሞ እንደዚሁ አለፋት ማለት ነው በ6 ወር መውጣት ነበረባት ምክንያቱም መሰረት በጎ አድራጎት ድርጅት መስራት ወይዘሮ መሰረት አይዛገ ይህች እናት ወደ ማህበረሰቡ ብትወጣ ምናልባት ሊቀበላት የሚችል ሰው ስለማይኖር እኛው ልንችላት ይገባል በየትኛው መልኩ የሚፈልገው መስዋዕት እኔ ከፍላለሁ በማለት እንግዲህ 9ኛ ወራዋ ላይ ቆይታለች ከ9 ወር በኋላ ግን ድርጅቱ ፕሮግራም ስለሆነ ማስቀጠል ስለማይችል የግድ ማስወጣት ስላለበት ማስወጣት ማለት ይችናት 9 ወር በመሰረት በጎ አድራጎት ድርጅት ውስጥ ቆይታለች የሚቀጥለውን 3 ወር ደግሞ እንደዚሁ የቤት ኪራይ ይከፍልላታል መሰረት በጎ አድራጎት ድርጅት የቤት አስቤዛም እንደዚሁ የ3 ወር የሚሆን ስንቅ ይሰጣል ከዛ ባለፈ 5 ልጆች ናት ያላት ይህች እናት እነዚህ ልጆቿን እሷ ጎብዛ እሷ ባገኘችው ዕውቀት መስራት ስትችል ልጆቿን ደግሞ መሰረት በጎ አድራጎት ድርጅት በማድረግ ቁርስ ይመገባሉ ምሳ ይመገባሉ እንደዚሁ መክሰስም ተመግበው ማታ ላይ እናት ልጇን ወስዳ እንዲሁ ወደ ማደሪያዋ ትሄዳለች ማለት ነው ሌላኛዋን እናት እስቲ ሐሳብ እንስማ ስሜ ማድሽ ጉታ ይባላል Şimadoye. İnga ka kamem tatış pefit, mena yine tüvet nebbereş. İnga kam sanna gengiş, mena yine tüvet nasalifeş nebber. Ine yav. Andanya yevet çigir nebbereng. Yevet çigir nebbereng. Yevet çigir sile nebbereng. Yav. Beş çigir sileleng. İndom zoro zoro. Zabanyoçu minoçu yet ayaku yaderu nebbera. Sabat lijije melet. Ezi kagodanalar vot içendim. İlandazi ila kagodana yedoş savut ila yesatuna barat ilandaziye godanalandım sabahti vur diras kuç bijir nebara. Kazdammo ket neberim tagagnu bazı saat ya mitattan minim millenim nebara. Bak andazi makina şoförüçüm minoçum zimbilo dabbo gapsto laliyorsi çili biye satanyali. Kazi godanalar kuç biye dabboş minoç yesatuna bara. Kazdammo bak annasu alkiso andindom andi makina şoför malat. İne ona tukonum minnagarok sister bizgaverin. Andi makina şoför indom andikan 500 ብር ሰጥቶብኝ ማለት ቤት ካለሽ ፈልጊ እኔ ሁለት ወር ኪራይ ከፍላለሁ ብሎ ነበር። 500 ብር ይዤ ቤት ኪራይ ሲፈልግ ማለት አከራዮች አያከራይሽም አንቺ ሰባት ልጅ ይዘሽ እኛ አያስከለን መንግስቱን ጠይቂ መንግስት ለሽን ወይ መንግስቱን ጠይቂ ብሎብኝ ካላከለኝ ሲከለከለኝ አንዴ ማዳን ዓለም የሆነ እንትን ቤተክርስቲያን ላይ እንትን የሆነ ምንጣፍ እንደዘርግቼ ታኝቼ ነበር እና ሁለተኛ ደግሞ ጴንጤዎች ቸርች ውስጥ ጋብቼ እንደዚህ ቤት ፈልግ ብሎ ነበር። ቤት እንደዚህ ልጆች ይዘሽ የሚሰጥሽ ሰው የለም ሽንት ቤት ይሞላል ምን ይሞላል ይጨቃጨቃል ብሎ ጭራሽ በስ ከላከለኝ። ስለዚህ አልቅሼ ነበር። ከዚህ በቃ እስከዚህ አይምሮሽን ተረጋጊ ብሎ ወደዚህ ላኩልኝ። እሺ እናቴ እኛ ስናገኝሽ ምን አይነት ነበር እንዴት ነበር ልክ እኛ ጋር ስትመጣ የነበራት እንትን በጣም ከባድ ነበርና እሱን እኛ ጋር ስገቢ ልጆችሽ ተረባው ነበር በጣም እንትን ብለው ነበር። ግን ከዛ በኋላ ምን አክል ለውጥ እንዳለ ሙስጥራንም አይተሻታን እኛ ቤት ነው አድጋ ዳዴው ሄደችው እናት ነው እዚህ ጋር ያው እዚህ ትንሽ እረፍት አገኝቻለሁ እግዚአብሔር ይመስገን። ያው እዚህ ግብቻ ያው ልጆችም አንደኛ ትምህርት አንደኛ ክፍል ገብቶ እየተማሩ ነው። ደሞ ለልጆችን ተመሳሳይ ምግብ አለኝ። በቃ እኔም በቃ አይምሮ እንደምንም አቅም እግዚአብሔር እብድ ብሎብኛል። አይምሮ ምንም አልሰራም ነበር። እዚህ ጋር መጥቼ አይምሮ ትንሽ ፉብዬ ያው አለ ተመስገን ብዬ ነው እንትን ማመሰግነው። እዚህ ጋር ግን አሁን ደሞ ክራይ ቤት ውጡ ይያሉ አሁን ያ ግዘም ውስጥ ምንም ባዶ ስለሆነ በጣም ውስጥ እየፈሩ ነው አለውት እኔ። እሺ ማዶ አሁን እኛ ጋር አንቺ 8 ወር አልፈሽ ወደ 8 ወር እየደረሽ ነው። ልጆች 8 ወር 7 9 ወር ነው እንጂ እዚህ ቆጭ አልኳት 9 ወር ነው። 9 ወር ሙሉ 5 ልጆች እኛ ጋር አንድ ላይ አርገን ነበር እንደኖረው ልጆቿ እንዳለ ትምህርት ቤት ገብተዋል ትምህርት እያስተማርናቸው 5 ልጅ ይዤ ነው ወደዚህ የገባው። እንደውም ሶስቱም ልጆች አሁን ከሰው እጅ ጋር ነው ተበራርረዋል። አሁን ከራይ ቤት ከገባ ሁሉም ወደ እኔ ነው ስብስብ የሚለው ደሞ ትንንሾች ናቸው። ደሞ ማታወቂያ የለም ስራ የለም ይያሉ ኢራብ ውስጥ ነው ያለ ብሎ እየለቀሱን እነሱ እየለቀሱ እኔም ኢምባይ ነው የሚመጣኝ። እሺ አሁንም እናስወጣት የ3 ወር ቢክራ ይችላልና የ3 ወር አስቢዛ ነው የ3 ወር አስቢዛ ይችላልና የ3 ወር ቢክራ ይችላልናት ነው የምንወጣው። ይሄ ማለት ግን እሷን ተዋታለን እንተውሻለን ማለት አይደለም። እስከ 3 ወር እዛው ተቀመጪና የቀበሌ ቤትም ያፈለልግናት ነው እናንተም እንድትረዱን ፈልጋለን እና ከኔ ልቅነሙ የቤት ችግሯን ያው በመንግስት አካላት ላይ ያላችሁት በሙሉ እንድታዳምጡት 5 ልጆች ነው ያሏትና በጣም ከባድ ነው። ምንመለኝም ሚያክሶ ምንለኝም በቃ እሱ እብድ ስለሆነ እኔ ጋንጥዬ ነው የመጣሁት። እዚህ ጋንጥዬ ነው የመጣሁት። የሆነ ቤት ነበረ ክፍለ ሀገር እኔ ባለቤቴ እብድ ስለሆነ ሳር ቤት ነበረ የሰው መሬት ላይ ሰራው እሱን አቃጠለኝ። ካላቃጠለኝ ብዬ በቃ እንደ እብድ ነው የገባሁት። እዚህ ልጆችን ይዤ ማለት ልክ ሲገባ ማኪኑ ሲገባ ሰው ነው ትራንስፖርት ሰጣው ልጆቼ ይዤ ወደ ሲገባ ማለት ስለዚህ እንደዚህ ብዬ ነው ምራዳኝ ማንንም የለኝም ብቻኛ ናት አሁን እዚህ ጋር አለ ማለት በእናታችሁ እኔማ የውስጥ ማሻታ የሆነ ቀበሌ ቤቱም እንደነሱ ስብስብ አድርጌ የሚቀመጡበት እኔ ረፍት ቦታ ነው የሚፈልገው። በእውነት መሰረት በጓድራጎት ድርጅት ውስጥ ምን አገኘሽ እስቲ ንገሪኝ። በጓድራጎት ድርጅት ውስጥ ያው ልጆቼ እየበሉን አለ እየጠጡን አለ እኔም እየበሉን አለ ተረጋግቼ ነው አለሁት ደሞ ልብስ አለኝ እየለበሱን አለ ዳና አልጋ ላይ ዳና ፍራሽ ላይ ተኝቼ ነው አለሁት እግዚአብሔር ይስጣችሁ ያው ሰራተኞቹም ጥሩዎች ናቸው በቃ ታን ከነጸባየ ልጆቼ ደሞ አያቅም ወደዚህ ይራጣል ወደዚህ ይሮጣል እያረበሻል ልጆቹ ጋር እንትን ያጨቃጭቃል ይሄ ሁሉ እነሱ ችሎ እስከዚህ ድረስ 9ኛ ወሬ ነው እዚህ ጋር ቁጭ ብዬ ማለት 9ኛ ወር ጨርሻለሁ በቃ አንድ አመት ሊሆን ነው ማለት ነው ህክምና ሌሎች ነገሮች ውስጥ እንዴት ነበሩ እዚህ ያው ህክምና ልጆች ሲያም ጊዜ ማለት ህክምና ይወስዳሉ ለልጆች መድኃኒት ይወስዳሉ ክትባት እቺትም እንደን ጎዳና ላይ ወልጄ ነበር እንደዚህ የሶስት ወር ራስ ይዤ ነው ገባሁት ክትባቱን በትክክል ተከትበዋል ያመመች ጊዜም በትክክል አክም ቤት እየወሰዱ ሾሮፕ እየሰጡ ክኒን እየሰጡ ነው በቃ የታመመች ጊዜ ሾሮፑም ክኒኑም እየሰጡ ነው እስቲ መሰረትን ምንድነው የምትያት እስቲ ለመሰረት ማለት እንዴት ነው የምታመሰግኛት አራ መሰረትን እዝጋበር ስጣት እነና ልጆቼ እስካን ሻክማ ነው አለቻት ያው እዝጋበር ስጣት በየነ ማመሰገናው እሷ ዘባኗ ይባረክ እንደም ዛብርን እንደዚህ በቃ ልጆቼ በጣም ተንኮለኞች ናቸው በዚህ ተንኮሉ ላይ በዚህ እንትኑ ላይ እሷ ሻክማ እንደዚህ የቆየቻው እነሱ በጣም ነው ማመሰግነው ባሊቤ ማለት እንደም እናተም እንደዚህ አሻክማትም እዝጋበርን እናተ ራሱ ምንም ደሃናት ይሄ ልጆቼ ሲይዘሽ ከፈላሽ አባር ከፈላሽ እንትን ባይብላ ነው እኔን አባራራችሁ እንደናት እንደአባት በላይ ነው እነሱ አሸከመኝ እግዚአብሔርን እኔ እነሱ እጅ ነው እግዚአብሔር ዘመናችሁ ይባርኩ እንደም ማዱ ለምንድን ነው የምታነሺው አየና ስሜት ስለሰማኝ ነው እኔ ምላክሶ ማለት እግዚአብሔር እኔ እንባን ከሰማይ ነው እኔ ወደ ሰማይ ነው ምራጨው ነው እንደም በእውነት ብዙ እንትን ብዙ እንትን ቀምሻለሁ ብዙ ችግር ቀምሻለሁ ደሞ ጋንዳ ውስጥ ቡሊ ፈልገም ነው እየበሉ ነበር ጎዳና ማለት የወደ ጋንዳ እንትን በፈስታል ጣለ ማለት እንደዚህ ጣል ነበር እሱን ፈልጌ ነው የሚባዳ ጎዳና ላይ ነበርበት ጊዜ ማለት ግን እዚህ በጥቼት ንትረቅም አሁን እንደሞ በዚህ ስሜት ሊወጣ ነው ወብዬ ነው ምላክሰኝ አሁን ከራይ የወጡ ነው ብሎ ያስወጡ ነው በዚህ ስሜት ሊገባ ነው ወብዬ ነው የሚፈራብኝ የስራቅ ምንም አለኝም እንግዲህ አሁን በለክሶ የገለጸልችላችሁ አካባባችሁ አለች እንደ እናታችን ብዙ ዕውቀት አላት መስበክ ትችላለች በእምነቷም ዙሪያ ምረዷት ካላችሁ አደረጃችሁ ሰርጉልና ምንለው በሳምንት በሳምንት እየሄደች ጸሎት ማድረግ ትችላለች በቋንቋም ብዙ እናቶችን ፈውሳልናለች ጸሎት የማድረግ ድሏ በእምነቷ በጣም ከፍተኛ ላይ ነው እና የተለያየ ስራ ካገኘቻችሁ አብሴ ቀበሌ ቤት ብታገኙላት ለእናታችን በጣም ደስ ይለናል ይሄ ማለት እኛን ተውሻለን ሳይሆን ካጠገብሽ ነው ያለነው አሁንም አብረሽነሽ ነሽ ልጅሽኛ ጋር ነው የምትውለው እሺ እግዚአብሔር አግዛችሁ እግዚአብሔር ይስጣችሁ አው ብቻ ሀዳራ የቤት ነገር ሀዳራ ብቻ ሀዳራ ብያለሁ የቤት ነገር ሀዳራ ብያለሁ እኔ እዚህ ምራዳኝ ማግዛኝ ዞር ብለም ያየን ማንም ሰው የለኝም ምራዳኝ የለኝም በቃ ሀዳራ ብያለሁ ይሄን ሁሉ ነገር በመሰረት በጎ አድራጎት ድርጅት ስመለከት እኔ ብቻዬን አልነበርኩም በርካታ እንግዶች ነበሩ ከዛም ውስጥ ደግሞ የድርጅቱ የቦርድ ሰብሳቢ ወይዘሮ መቆያም ነበሩ ወይዘሮ መቆያ የሚሰጡት ሐሳብ ምን ይመስላል እሱን ተከታተለን እንገናኝና የቀሩት ነገሮች እናነሳለን ማለት ነው አሁንም ከኛ ጋር ቆይታን ስላደረጋችሁ ከልብ እናመሰግናለን ስሜ መቆያ ደምስ ይባላል የድርጅቱ የቦርድ ሰብሳቢ ነኝ እና የረጅም ጊዜ ደግሞ አባል ነኝ ለዚህ ድርጅት ማለት ነው እና በድርጅት ውስጥ ያለኝ ተሳትፎ ምንድነው የበጎ ፍቃድ አገልጋይም ነኝ እንደገና የበጎ ፍቃድ ደግሞ ተገልጋይም ነኝ ብዬ ነው ለራሴ ማስበው ማለት ነው አገልጋይ ነኝ ስለ ባለኝ አቅም በገንዘብ ብቻ ሳይሆን በተለያየ መንገድ በቃ በሚፈልግበት ሁሉ ቦታ በመገኘት ለመርዳት ሞክራለሁ ተገልጋይ ነኝ ስለ ደግሞ እዚህ በመጣው ጊዜ የማገኛቸው የማያቸው ነገሮች በሙሉ እጅግ መንፈሴን የሚያረኩኝና ህይወቴን የሚያስተካክሉልኝ ስለሆኑ እንደገና ደግሞ ተገልጋይ ነኝ ብዬ ማስባለሁ لازم نزولتون نگروشم و زیر رجیتوست هیوتین درست تکاکل لیمیانو رو تیارلو مالت نه. نه مسیرت با قرار بود رجیت کسی مسیرت جمرونو ماکو بس رقت آمینویه تو آوگنو بس جوبلی لاد رجیت سپم سرابت وقت نیت گناهیانو که زوالا گنیه کتلا ابرانیگیدن بزودی اسکان درس لام کویت وقت نالنا به تصادف یک کویو هیچی آن دگنا یا بورد سف سایس کامون درس درش شدلو نه بازیدم بدم دست اینجانی اگم نورون یادلم زیاد رجای درس کرد اچلالو بیه مادلم گن استی وقع لیاون میرادا کنه درچتون میرادا کنه لمکرویه یکا بابت گنیا به بزودی سویش دگف اسکان درس نیمالو این مسلم سرتیالی Ahun dazi setayo son merdat minial berekatın dalonu kazir rujiti taradot. Andı neger barako kutar hulat tafiyete çammarallin no zida rajay darras kutuna buzu tatak aminati bele tatak aminati niye gollam ittaye. Ahun zari lemsale metçe buzu sawoch betam tedesetaw inde adis nuro gojo wettaw lik inde mushra sishanyu say min yahal dess indaley yani beka linegra alchilam beka ejig destenya nihonkutina enezi negeroch betam yasdessitalu buzu sew bezi neger bisatef dess ilenyal mestat genzeb bicha adelem mestat raselem mestat no mestat gize mestat no salamta enka tru salamta rasu sitota no enezi hcanat lijoch እናቶቻቸው ይሄን ያልተደስቶ ሲወጡ ማየት ማለት ምን ያህል ደስታ እንደሚሰጥ እኔ እንጃ። ይሄ ለተመረጡ ሰዎች ብቻ የሚሰጥ ስለሆነ እኔ መድለኛ ነኝ የተመረጥኩ ነኝ ብዬ ራሱ አስባለሁ እዚህ በመምጣቴ ማለት ነው። ክብራን ተመልካቾቻችን መሰረት በጎ አድራጎት ድርጅት በመገኘት ያየውን የተመለከትነውን ወደ እናንተ እንግዲህ ያደረስን ነበር። የተመለከታችሁትን ነው በግቢ ውስጥ ብዙ በርካታ ነገሮች ይታያሉ። በአንዴው የሚወልዱ እናቶች እስከ 5 እስከ 6 እናቶች በአንዴው በሰላም ልጆቻቸውን ይገላገላሉ መንታ ልጆችን ይወልዳሉ። ለነዚህ ሁሉ ህፃናት ክርስትና እንደዚሁ ፕሮግራም ይደረጋል የልደት ፕሮግራም ይደረጋል። እናቶች ሲወልዱ ምንም የሚቀርባቸው ነገር የለም። የአራስ ስነ ስርዓቱ በሙሉ በመሰረት በጎ አድራጎት ድርጅት ውስጥ ይደረጋል። እንደዚሁ ክርስትና ልጆቻቸውን የሚያስነሱ መደገስ የማይፈልጉ በመሰረት በጎ አድራጎት ድርጅት የሚያሳልፉ ይኖራሉ። እንዲሁ የሙት ዓመት መታሰቢያ 40 ከነዚህ እናቶች ጋራ ከነዚህ ሴቶች ጋራ አብሮ የሚያሳልፉን በርካቶች ናቸው። እናንተም ይሄንን ማድረግ ከፈለጋችሁ መሰረት በጎ አድራጎት ድርጅት ይሄ ሴንተሩ አቃቂ ቃልቲ ክፍለ ከተማ እንደዚሁ ቅዱስ ገብርኤል ቤተክርስቲያን አካባቢ ነው የሚገኘው። ወደዛ በመምጣት እንዲሁም ደግሞ ከዩቲዩብ ስር ያለውን ስልክ በመመልከትም የመሰረት በጎ አድራጎት ድርጅትን አገልግሎትም ማወቅ ትችላላችሁ። እንዲሁ ደግሞ ለሰዎች ወደ ማዕከሉ እንዲገቡ ድጋፍ ማድረግም ትችላላችሁ ማለት ነው። ይሄን ነበር የተመለከተነው። እንግዲህ እናቶች በማዕከሉ ሲቆዩ ያገኙት ስልጠና አለ ያገኙት የህይወት ክህሎት ልምድ አለ። ከዛ ባለፈ ደግሞ የምግብ የመኝታ የንጽህና ሁሉንም ቤታቸው ውስጥ ያገኙ የሚችሉትን ነገሮች በሙሉ በንጽህና 3 ወር ሲያገኙ ነበር። የ9 ወር ቆይታ ያደረገችውንም እናት ጨምሮ ማለት ነው። ልጆቻቸው ህክምና ያደርጋሉ በእያንዳንዱ። ዛሬም እናቶች ከዚህ ማዕከል ወጡ ማለት ከመሰረት በጎ አድራጎት ድርጅት ወጡ ማለት እንዳልሆነ በተደጋጋሚ ሲነበር፣ ምክንያቱም ልጆቻቸውን የሚያስቀምጡት መሰረት በጎ አድራጎት ድርጅት ነው። እነሱ ስራዎቻቸውን ይሰራሉ፣ ልጆቻቸውን ደግሞ የመሰረት በጎ አድራጎት ድርጅት ይንከባከብላቸዋል። ዋናው ነገር እናትን ከልጅ መነጠል በፍጹም ስህተት ነው ብሎ ያምናል መሰረት በጎ አድራጎት ድርጅት። ስለዚህ እናት ስራዋን ሰርታ እስከተመጣ ልጅን ደግሞ ይሄ ድርጅት ይዛል። ማታ ላይ እናትና ልጅ ፍቅራቸው እንዳለ የእናትና የልጅ ግንኙነታቸው ሳይሻክር ተረጂ ሳይሆን የማዕከሉ አንደኛው አባል ሆነው እንዲኖሩ የተረጂነት መንፈስ እንዳይኖርባቸው በከፍተኛው የሚሰራ ድርጅት ነው ማለት ነው። እኔ ይሄንን ተመለከትኩ። የዛሬ ቆይታችን በዚህ አጠናቀቅን። ሌላም ጊዜ ስለ መሰረት በጎ አድራጎት ድርጅት የሚሰሩ ስራዎችን በስፋት እየዳሰሰን አብረናችሁ ቆይታ እናደርጋለን። ሼር ማድረጉን እንዳትረሱ፣ ሰብስክራይብ ማድረጉንም አትርሱ። የድርጅቱን በጎ ስራዎችን ማስተዋወቂያ መንገዳችን ይህ ዩቲዩብ ስለሆነ ባካችሁ ይሄንን ዩቲዩብ ሰብስክራይብ አድርጉ፣ ሼር አድርጉት። እናመሰግናለን።